كبرة تعذبتي كمي كنيخم لو ما عندي حيزلكم ما تعزلكم خا كمي جيرنا عصاب كزانا نتربس زي عصاب تبابسا ناي هنديو بزح جيزي ناي هندي مكبي عب كزانا تكامينا هجي لو ما عندي خريكمي كمي جيرنا بناي هنديك أمامات عصاب نتربس مالتيو سلام سلام انكوان بسلام متاتشو وده شالون بيستري زاري دومو جيوي متاوت اندي تارغن يهند عصا بيت اندى متابس مالتنو من التاكمو يهند كماموچنو عصا ياتشوالو زي عصا لين مالتنو عبزي عصا لني عبزي خاني شغورتي تعدان زنجبلن كلتنا يمان كاشكورا لني عبزي خا جيرا باودر بحالزي زيو تغمم دا هندو دوكان كيتكم كتغزو تخليهم جيرا باودر بحال إذا خاني حدا مانكا ناي شكورا لني أبزخا غرام مسالا يبحال زون حدا مانكا يو زلني ناي شكور غرام مسالا زيو كلو زين دا هندو دوكان كيتكم كترخبو تخليهم زي ناي بوزحات كمم حواس مالتيو قرب تيزي يكاتليو بربر اللو أبزي هرودا لني حدا مانكا مالتي دار حدا مانكا كوي ملني فركي بزو حبرو بجج كيب لني أبزي خاني بابريكا لني بربر ايو جن بربر ناي عدنا زي كونسي بربر ناي هندي بابريكا زي مثل أبزي خا كاري باودر لني وي مدرس هوت كاري باودر زي مثل زون حدا مانكا ناي شكورا لني ناي مقبي حبر لنبزي بزح جيزي نتورتا عيزة تكاملو قرب تاي كاقي حالي مالتيو ابزي نيشتاي ازين دا كيك ترخبو تخليخم ازي كنا قدنا كنن كتقد فو تخليخم أنا جن قربتي كي يحكي بلا ليس لزدلي لزي كيرا لهم تعلم بربرة مزي بزخونا دوكان رخبو إنا قربتي نطعمي في قرب جو اتقممات اتقممات مبزحتيو جو سلزلو جو ندا تتنقنا مالتيو አሁን ደሞ የተጠቀምኳቸው ቅመሞች አሳያቻለሁ የህንድ ቅመሞች ነው ይሄ ቅመም ህንድ ሱቅ እናገኛለን የትም የህንድ ሱቅ ወይ የስሪላንካ ወይ የፓኪስታን ሱቅ አለ ይሄ ካሪ ፓውደር ነው አንድ የስኳር ማንኪያ ነው የተጠቀምኩት ሁሉ እዚህ የተጠቀምኩት የስኳር ማንኪያ ነው ከፈልጋችሁ መጨመር ትችላላችሁ ብዙ እንዳያቃጥልኝ እንዳያቃጥልን ብዬ ነው እዚህ ደግሞ ፓፕሪካ አለ ይሄ ማንድ የስኳር ማንኪያ ነው የተጠቀምኩት ይሄ ያበሻ በርበሬ ሳይሆን የህንድ በርበሬ ነው ያበሻ በርበሬ ብዙ ቅመም ስላለው ይሄ ቅመም የለውም እዚህ ጋር ጂራ ፓውደር ካሞኒያ ነው መሰለኝ በአማርኛ ጂራ ፓውደር ይባላል ይሄም የስኳር አንድ የስኳር ማንኪያ ነው የተጠቀምኩት እዚህ ጋር ገረም ማሳላ አለኝ ይሄም አንድ ማንኪያ የስኳር ነው የተጠቀምኩት ይሄ ትንሽ ያቃጥላል እዚህ ጋር መጠንቀቅ አለባችሁ ምናልባት ለልጆች የምትሰጧቸው ከሆነ አሳው ማለት ነው ዝንጅብል ደግሞ ዝንጅብልና ነጭ ሽንኩርት የተፈጨ አንድ ማንኪያ ተጠቅሜያለሁ ትንሽ ቁንዶ በርበሬ ትንሽ ጨው እና የፉድ ካለር የምግብ ካለር ማለት ነው ይሄ ትንሽ ተጠቅሜያለሁ ይሄ የግድ አይደለም ግን ቀላ እንዲልልኝ ብየነ ይሄ ተጠቅምኩት ከዛ ትንሽ ሎሚ እንጨምቅበታለን አንድ የስኳር ማንኪያ ያህል አርገን እዚህ ጋር ደግሞ ኦሊቨን ኦይል ነው የተጠቀምኩት ኦሊቨን ኦይል ነው ብዙ ጊዜ ነው የምጠቀመው አንድ የሾርባ ማንኪያ አርጋለሁ አብዝኻ ዝረሳኸው ዘይት ማለት ነው አነ ኦሊቭ ኦይል ተጠቅመ ዘለኹም ዝኾነ ዘይት ተጠቀሙ ትኸልኹም ሓደ ናይ ጣውላ ማንካ ንጥቀም ማለት ነው ደሓ ነዳውሶ
ጥብቅ ገና ዳዊስና ቁርብ ከነጥኖ አለና ጥብቅ ገና ግን ከነዳውሶልና ሁሉ ተሐዋወስ አለው ማይቁርብ እንዳወሰኸና እንዳራአና ነቁሶ ማለት ነው እንደዚህ አርገንና ማስለዋለን በደንብ መዋሃድ አለበት ውሃ ትንሽ እየጨመርን እያየን ማለት ነው ብዙ ባይቀጥንም ብዙ ባይወፍርም ጥሩ ነው ምክንያቱም አሳውን ቀብተን ማሪኔት እናደርጋለን ብዙ ከይቀጠነ ብዙ ከይሐፈሰ ንተዓሳ ከም ንለኽዮ ጌርና ከምዚ ኸውን ኣለዎ ረእይዎ ከምዚ ዓይነት ክኸውን ኣለዎ ሽዑ ኩሉ እዚ ቐመም ዓሳና ለኺና ንሓደ ሰዓት ክነፅንሖ ኣለና ማሪኔት ክንገብሮ ኣለና ለዋዊስና ክነፅንሖ ኣለና ክወሃሃደልና ማለት እዩ ልክ እንደዚ ኣርገን ከጨረስን በኋላ ኣሳውን በደንብ እንቀባውና ለአንድ ሰዓት ያህል እንዲዋሃድልን ማቆየት ኣለብን ከአንድ ሰዓት በኋላ ደሞ መጥበሻችን ዘይት አሙቀን እንጠብሰዋለን ወይም ከፈለግን ደሞ በፎርኖ መጥበስ ይቻላል እኔ በዘይት ስለምጠብሰው በኋላ መለሳለሁ አብራችን ቆዩኝ ተሐርክ ተመለሰ ከመጸኩሜ ከመየርና ከመጠብሶ ከአ ከሪኤኩሜ አነ ባሌላ ዘይት ጌሬ እክጠብሶ ተደልኹም ኣብ ፎርኖ ትወትኽእሉኹም ንሰዓት ግን ከፅንሖ ስለዘለኒ ተመሊሰ ከመፀኩሜ ምሳይ ፅንሖ ሕጂ ዓሳና ከምቲ እንዳገበርና ንኩሉ ክንለኽዮ ኣለና ኩሉ ለኻኺና ንሓደ ሰዓት ከምቲ ዝበልኩኹም ክነፅንሖ ኣለና ናይ ግድን ኣይኮነ ንፍሪጅ ክኣቱ ኣብኡ ከሎ ክንለኽዮ ንኽእል ኢና ኣሁን እንደዚ ኣርገን ኩሉ ዓሳችን በደንብ መቀባት ኣለብን ቀብተን ደሞ ለአንድ ሰዓት ያህል ሁለት ሰዓት ከፈለጋችሁ ማሳደርም ይቻላል ምታሳድሩት ከሆነ ፍሪጅ ውስጥ ማደር አለበት ሲዋሃድ በደንብ እየጣፈጠ ነው የሚሄደው ከምዚ ጌርኩም ትለውስዎ ተደሊኹም ኣብ ፍሪጅ ክትሕድርዎ ትኽእሉ ኢኹም ድሕር ሓዲሩ ከዓ ዝበለፀ ዝያዳ ይምቅረልና ዝያዳ ይዋሃድ ማለት እዩ ኣነ ግን ሕጂ ንሰዓት ንድሕር ኣፅንሐዮ ይኣኽለኒ እዩ ከምዚ ጌርና ኩሉ ዓሳና ለኻኺና ብደንቢ ተደሊኹም ኢድኩም ክትጥቀሙ ትኽእሉ ኢኹም ሕጂ ግን ኣነ ኣጋጣሚ ጓንቲ ስለዘይሓስኩ በዚ ጌይረ እየ ከወሃህዶ ምክንያቱ እቲ ሕብሪ ኢትካ ስለዘቀይሓካ ጓንቲ ኢና ክንጥቀም ዘለና ወይ ከዓ ከምዚ ጌርና ብማንካ ነወሃህዶ ድሓር ተመሊሰ ክመፀኩም እየ ሰናይ ምክትታል ተመሊሰ መፀኩም ኣለኹ ሕጂ ከዓ ከመይ ጌርና እቲ ዓሳና ንጠብሶ ከርእኩም እየ ዘይቲ ኣርሲና ኣለና ዘይትና ኣፀቢቑ ክረስን ኣለዎ ማለት እዩ ዓሳ ብዙሕ ሓዊ ወይ ከዓ ውሕድ ሓዊ ኣይፈቱን እዩ ምክንያቱ ብዙሕ ሓዊ እንድሕር ጌርናሉ እቲ ቐመም ምስቲ ዘይቲ ከይተዋሃደ ቀልጢፉ እቲ ዓሳ ዘይቲ ጥራሕ ሰትይዎ ይሓረና ማለት እዩ እንድሕር ሓዊ ውሒድናሉ ከዓኒ ስጋብ ዝበስለልና ከዓ ይሓርር ማለት እዩ እንታይ ክብል ደሊየ እቲ ሓዊ ኩሉ ግዜ ማእኸል ክንገብሮ ኣለና ኣይ ብዙሕ ኣይውሕድ ሓውና ማለት እዩ ሕጂ እቲ ዓሳ ክንጠብሶ ኢና መጀመርያ እቲ ሓውና ምስ ረሰነ ከምዝኸውን ከሎ ክንጥምሶ ኣለና ኣብ ማእኸል ክነምፅኦ ኣለና አሁን ተመልሼ መጥቻለሁ አሳውን እንዴት እንደምጠብስ አሳያችኋለሁ መጀመሪያ ያው ዘይቱ በጣም መጋል አለበት በኋላ ግን መቀነስ አለብን አሳ መጨመር ስንጀምር ይቅርታ እሳቱን መቀነስ አለብን ምክንያቱም አሳ ብዙ እሳት ወይም ትንሽ እሳት አይደለም ያስፈልገው በመሐከለኛ መጥበስ አለብን ማለት ነው ምክንያቱም ምንድነው ይሄ ብዙ እሳት ከበዛ ቅመሙ ሳይዋሃድ ዘይቱ ብቻ ይጠጣውና አሳው ያርብናል ማለት ነው
ከቀነስነው ደሞ እንደዛው ቅመሙና አሳው ሳይዋሃድ ቀስ ያለ ስለሚበስል ማለት ነው እሳቱ ስለቀነስነው ቅመሙ ዘይቱ ብቻ ነው የሚወስደው አሳውን አይጠጣው ማለት ነው ስለዚህ ምን ለማለት ፈልጌ ነው እዚህ ላይ እሳታችን ሁሉ ጊዜ ማከል ላይ ማረግ አለብን እንደዚህ ወደ 4-5 ደቂቃ እናበስለውና ከዛ ደግሞ እንገለብጣዋለን ማለት ነው ከምዚ ሀፍ በስል እኔ 4-5 ደቂቃ እንጽበየውልና ስጋ ጎልደን ብራውን ዝሆነልና ማለት ነው ዳር እንግልብጦ ገልብጥና አቆም ኡ በተሐደ ወገንውን 4-5 ደቂቃ ዝኸውን ስጋ ጎልደን ብራውን ዝኸውን ንግልብጦ ማለት ነው ዳር ምስ በሰለልና ነውጦ እዚ ሐሳብ በጣም ጥዑሚው ናይ ህንድ ምግቢ አነ በጣም እዚ ፎቶ ምክንያቱ ለዕሊ 11 ዓመት ዝኸውን ናይ ህንድ ምግቢ እዚ ምገብ ነይረ ብዙሕ ዓይነት ኣሰራርሓ ናይ ህንዲ ምግብታት ሒዘልኩም ክቐርቢ ኣብ ዝቕፅል ቪድዮ ተኸታተሉኒ ኢኹም እንደገና ናይ ህንዲ ከዓ ኩሉ ኣሕምልቲ ንሕምልቲ ዝበልዑ ብዙሕ ዓይነት ኣሕምልቲ ኣሰራርሓ ኣሎ ከምኡውን ዓሳ ዝተፈላለየ ናይ ሩዝ ኣሰራርሓ ናይ ደርሆ ጠባብሳ ከም ከባብ ሺ ከባብ ዝተጣሕነ ስጋ ብደርሆ ብናይ በጊዕ ስጋ ብዙሕ ዓይነት ተፈላለየ ኣሕምልቲ እውን ኣሰራርሓ ኣሎ ሒዘ ክቐርበ እኔ ሁሉ ጊዜ እቤት ያው ከ10-11 ዓመት በላይ ይሆነኛል የህንድ ምግብ ምመገበው በጣም ነው የምወደው በጣም ለጤና የሚመች ነው እና ብዙ ቪዲዮ ይዤ ቀርባለሁ የሚቀጥለው ቪዲዮ ማለት ነው ተከታተሉኝ የተለያየ አትክልቶች አሳ አሰራር እንደዚህ እንደ ከባብ እንደ ቺክን ብሪያኒ እንደ ዶሮ አጠባበስ የሩዝ አይነቶች እንደዛም የአትክልት አይነቶች ይዤ ቀርባለሁ በጣም ለጤና ጥሩ እና ፍሬሽ ቤታችን ምናዘጋጀው የህንድ ምግብ አሰራር አሳያችኋለሁ ተከታተሉኝ እጂ 4 ደቂቃ ቆይኑናሎ 4-5 ደቂቃ ቀስ እንዳበልና እንግልብጦይና አሁን 4-5 ደቂቃ ሆኖታል ቀስ ያልን እንደዚህ እንገለብጣለን እየታያችሁ ነው ከለሩ እንዴት እንደሚያምር ገና እሳት ውስጥ ይያለ ለመብላት ያስጎመጃል ራይዎ ህብሩን ገልዩ እንደስክ ብለካ ትጨናህ ነግረኩም አይከልኒ ሃነኒው አያችሁት መልኩ ካሁኑ ያስቆመጃል ለመብላት ሽታው ደግሞ ልነግራችሁ አልችልም ቅመሙ ነጭ ሽንኩርቱ ዝንጅብሉ በጣም እንደዚህ አፒታይት የሚከፍት ምግብ ነው ለጤናም በጣም ጥሩ ነው በፎርኖም መጥበስ እንችላለን እንደ ግሪል ማድረግም እንችላለን በግሪልም መጥበሻ መጥበስ እንችላለን እኔ ግን ዛሬ በዘይት ነው የምጠብሰው ዘይቱ ችግር የለውም የኪችን ሶፍት አድርገን ዘይቱን ማጥለል እንችላለን ዘይቱ ጠጥቶ ሶፍቱ እስከሚጨርስ እንጠብቀውና ሳይቀዘቅዝ ማለት ነው አሳ በትኩሱ ሲበላ ነው የሚጣፍጠው ሲቆይ ትንሽ እንደ ማስቲካ ነገር ያረገዋል ስጋነቱ እቲ ዘይቲ ጸገም የለን አነ ሕጅ በዚህ የጠቢሰዮ ግን ብናይ ግሪል ወይ ከዓ ብፎርኖ ክንጠብሶ ንኽእል ኢና እቲ ዘይቲ ከዓኒ ሕጂ ከምዚ ምሰው ፀኽዎ ኣብ ናይ ክሽነ ሶፍቲ ክነውፅኦ ንኽእል ኢና ክነውፅኦ ኢና ነፅልሎ ማለት እዩ እቲ ዘይቲ እቲ ሶፍቲ ስጋዕ ሰይቲ ዝውድኦ ስጋብ ንቕፅ ዝብለልና ዓሳ ግን ኩሉ ግዜ ብውዕ እዩ ክብላዕ ኣለዎ እንድሕር ዝሒሉ ከምዚ ማስቲካ ዓይነት ስለ ዝኸውን ብውዒታ እንተተበልዐት ይምረፅ ሓሳና ሕጂ ጠቢስና እቲ ዘይቲ ኣዝፊፍና ማለት እዩ ከምዚኣ መሲላ ኣላ ብጣዕሚ ጨንኡ እዚ ገዛ ሃንን እዩ ዝብል ዘሎ ንምሳሕ ክንቀርብ ኢና ሕጂ
በቃ ከምዚ በቀሊሉ በገዛና ከመይ ከምንሰርሖ ናይ ህንዲ ምግብታት ማለት እዩ ተፈላለየ ቀመማት ጌርና ኩሉ ቀመማት ኣብ እንዳ ህንዲ ኣለኩም ሕቶት ኣለኩም ክትሓትኑ ትኽእሉ ኢኹም ኣብ እንዳ ህንዲ እንዳ ፓኪስታን እንዳ ስሪላንካ እንዳ ኣፍጋኒስታን ናይ ኤዥያን ድኳን መብዛሕትኡ ብጀካ እዚ ናይ ቻይና ኢንዶኔዥያ ገለተ ዘይኮይኑ እዘን ዝበልኩኹም ሃገራት ኣብኡ ይርከብ እዩ እዚ ዓሳ ወላ በቲ ሙሉእ ዓሳ ዘይተቋራረፀ ዓሳ ጌርና እውን ክንጠብሶ ንኽእል ኢና ጥራሕ ፅቡቅ ጌርና ሓፂብና እቲ ቀመማት ኣላዊስና ክንዝፍዝፎ ኣለና ማለት እዩ ሽዑ ከምዚ ከምድላይና ጌርና ንጠብሶ ዓሳችን ከተጠበሰ በኋላ ያው ከመጥበሻ ኣውጥተን ከዘይቱ ማለት ነው ኣቀዝቅዘን በኪችን ሶፍት ላይ ዘይቱ ጠጥቶ ጨርሶታል ሶፍቱ ማለት ነው ይህንን ይመስላል እንዴት የህንድ ምግብ ማለት ነው በህንድ ቅመም ተጠቅመን ዓሳዎች እንዴት እንደምንጠብስ ነው የዛሬ ቪዲዮ ይዤው የቀረብኩት የተለያየ ዓሳ አድርገን ቅመሞቹ መጠቀም እንችላለን ይሄ ቅመም ያሳየዋችሁ ለዶሮም ይሆናል ማለት ነው ሙሉ ዓሳም ያልተቆራረጠ ከና አጥንቱ መሆንም ይቻላል ዋናው በደንብ ዓሳውን አጥበን ማለት ነው ቀመሙ ቀብተን ለዋውሰን ማቆየት አለብን ማሪኔት አድርገን ማለት ነው ከዛ እንደዚህ እንጠብሰዋለን እኔ ዛሬ የተጠቀምኩት ይሄ የበረዶ ዓሳ ነው በረዶው ከቀለጠ በኋላ እንደዚህ በደንብ ይጠበሳል እንዲያውም ይሄኛው ይጣፍጣል ከፍሬሹ ለኔ ማለት ነው እናንተ የመረጣችሁትን ማረክ ትችላላችሁ ያው ጥያቄ ካላችሁ ማለት ነው እዛ ኮሜንት ላይ ተውልኝ የህንድ ቅመሞች ስለዛ ጥያቄ ካላችሁ በደንብ ማስረዳት ትችላላችሁ እነዚህ ቅመሞች የፓኪስታን አፍጋኒስታን የስሪላንካ ሱቆች ይገኛሉ ማለት ነው እንደዚህ አድርገን አሳዎች ወይም ደሮዎች መጥበስ እንችላለን ወዳችሁት ከሆነ ታምስ አፕ ስጡት ሳብስክራይብ ኮሜንት ደሞ ወይም ሼርም አትርሱ እንድህርፈቲኹሞ ታምስ አፕ ላይክ ግበሩ ማለት እዩ ሼር ግበሩ ለዕሊ ኩሉ ከዓኒ ሳብስክራይብ ማለት እዩ ንስኹም ሳብስክራይብ እንድሕርጌርኩም ኣነ ከዓኒ ይተባባዕ ኣለኹ ማለት እዩ ምክንያቱ ብዙሕ ቪድዮታት ክቅርበልኩም ይኽእል እየ ብናይ ህንዲ ምግቢ ሩዝ ኣበሳስላ ከም በዓል ብርያኒ ብደርሆ ከም በዓል ከባብ ብተጣሕነ ስጋ ብዝተፈላለየ ማለት እዩ ስለዚ ናይ ሎም ዓንቲ ቪድዮና እዚኣ ትመስል ስለ ምክትታልኩም ኣዝየ ዘመስግነኩም ቪድዮዎቼ ስለተከታተላችሁ ኣመሰግናችኋለሁ መልካም ጊዜ ተባረኩ ሕጂ ድማ ቀሪብና ኣለና ከምዚኣ ትመስል ምሳሕና ንቐደም በሉ ብሩዝ ብኣሕምልቲ ማለት እዩ ከምዚ ናብ ብዙሕ ጊዜ ንበልዕ ዝተፈላለየ ኣሕምልቲ ማለት እዩ እዚ ብዙሕ ዘይበሰለ ኣሕምልቲ እዩ ብዙሕ ሓዊ ኣይሃረሙን ማለት እዩ ትሩዝ ከዓ ከምዝመስል ያው ምሳችን ይሄን ይመስላል ዓሳችን ከሩዝ ጋርና ከኣትክልት ጋር ይሄ ኣትክልት ብዙ ያልበሰለ ነው ትንሽ እሳት ብቻ ነው የነካው ብዙ ፕሮቲኑ ቪታሚኑ ሚሰጠን ሁሉ ሳያልቅ ማለት ነው ብዙ እሳት አላስመታም በቬጅቴብል ላይ እና ይሄን ይመስላል የዛሬ ምሳችን መልካም ቆይታ